መካን ሲባል መውለድ የማይችል ብቻ የሚመጣበት አይደለም። ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው። ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው። አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት። የእግዚአብሔር ቃል መዝሙር 113 ቁጥር 9 ላይ ሲናገር እንዲህ ይላል፣ መካኒቱን ሴት በቤት ያኖራታል ደስተኛ ሜልጆች እናት ያደርጋታል። ሃሌሉያ! መካንነት የሚሰበርበት ልዩ ጊዜ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በዋና የቤተክርስቲያናችን አጥቢያ ወይም ወንደርስ አጥቢያ። በዚህ ልዩ ጊዜ በየትኛውም የህይወታችሁ አጽናፍ ማንኛውም አይነት ምክንያት ያለባችሁ ሰዎች እግዚአብሔር አምላክ ከመክነታችሁ ነጻ ሊያወጣችሁ ቀን ቆርጧል። በዚህ ልዩ ጊዜ እግዚአብሔር አምላክ ለምድራችን ቀብ ተሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በኃይልና በቅባት ያገለግላችኋል። ማንም መካን ከዚህ ቤት አይወጣም። እዚህ ጋር እጤ አለ፣ እዚህ ጋር እንትን የሚከለክል አለ፣ በተፈጥሮ እንደዚህ ነው እንደዛ ነው ብሎ የተብራራ ነገር ቢኖርም እንኳን አይ ፕሮፌሳይ ትንቢት እናገራለሁ፣ መካኖች ይጸንሳሉ አልኩኝ። ዛሬ ተቃዩዋል፣ አጨነቀዋል። እዚህ ጋር ነው የምትሄደው፣ ቸርች አትሄድም ብዬ ከቸርች አስቀረዋትና ላሳብዳትና ልገላት ሶስት ቀን ቀርቶኛል። ያው ልገላት ነበረ ሰኞ። ሉሲፈር ነኝ ድግምት፣ ሉሲፈር 47 ጭፍራ ጀቁት የዛሬ አመት አካባቢ መርገም ሰብራ ተብሎ ወደዚህ ቸርች መጥ የእግዚአብሔር ሰው እዚህ ጋር ያገለገለ ነበርና አንቺ ቢጫ ቲሸርት የለበሽ እግዚአብሔር ማህፀንሽን ሲፈውስ አየዋለሁ። አሜና። ከዛ የዛሬ አመት ደግሞ ወንድ ልጅ ይዘሽ መጥተሽ እዚህ መድረክ ላይ ትመሰክሪያለሽ አለኝ። አሜን አሜን። በሽፍርና ዓለም ነው ኑሮዬን የፈጀሁት። ከ25 እስከ 30 ዓመት ይሆነኛል፣ ግን እሰራለሁ የለም እሰራለሁ የለም። ከዛ በዚህ አጋጣሚ አሎንጂክ ቲቪን እከታተላለሁ። በዛው ስራዬን ስሰራ እቁብ እንኳን 3000 ብር መጣል የሚያቅረኝ ሰውዬ ወደ 6000 ብር መጣል ጀመርኩ። ወደ 450000 ብር ከየት እንደመጣ ማላቀው ነው። አይሱዙ ገዛው ይሄ 24 ወንበር። ስሜ አባሪ ባላለሁኝ፣ የመጣሁት ከዚሁ ከደብረ ዘይት ነው። እግዚአብሔር ትልቅ ነገር ነው ያደረገልኝ። ወንድ የምፈልጉ ወንድ፣ ሴት የምፈልጉ ሴት በእምነት አሚን በሉ ተቀበሉ ይሆንላችኋል አለ። ብዙ ጭንገፋ ነበረ። ከብዙ ጭንገፋ በኋላ ነው ይሄ ይሆንልኝ። እኔም እግዚአብሔር ይመስገን ሴት ነው የምፈልገው። አሚን ብዬ ስቀበል እንደ ኤሌክትሪክ ነገር እንዲህ ንዝር አደረገኝና በወሬ እጄ ስመረመር ነፍሰ ጡር ተባልኩኝ። እግዚአብሔር በጣም ድንቅ ነገር ነው ያደረገልኝ። እኔ በጣም ልጅ ፈልጌ ለአምስት ዓመት ጭንገፋ በጣም ያስቸግረኝ ነበር። ብዙ ነገር ነበር የደረሰብኝ። ማለት በሰው ፊትም በቃ በጣም እንትን ይል ነበር። በቃ አትወልድም አይሆንላትም ነበር ያሉ። ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ። ይሄ በሰለል ሰጠኝ ጌታ። ኢየሱስ ክርስቶስ ጌታ። አንድ የቤት ሽያጭ ነበርን ክፍለ ሀገር። ሁኔታዎች አስቸጋሪ ናቸው እዛ አካባቢ እና የመቀማት ነገር አለ እና በጣም ከፍተኛ ስጋት ነበርን። ከጭንቀት ብዛት ወደዚህ ወደ እግዚአብሔር ቤት መጣሁ። ነገሩ ተሳክቶ የእግዚአብሔር ሰው እጁን ዘረጋና ቃል አወጣ። በሚገርም ሁኔታ ማለት ነው፣ በሚገርማችሁ ሁኔታ በአንድ ሳምንት ጊዜ ውስጥ ውሌን ተፈራረምኩኝ። ሰዎቹ ጠቅላላ ብሩን አንድ ብር ሳያስቀሩ ማለት ነው እዚህ ወደ አዲስ አበባ መጥቼ አንድ ቤት ሙሉ የ22000 ብር የቤት ክራይ የሚከራይ እንዲሁም እኛ ልንኖርበት የሚችል ግንብ ቤት እዚህ አዲሱ ሰፈር መግዛት ችለናል በዚህ ወር። ዲቫ ሳፋያኒ እውነት ቃል ብቻ ነው የወጣው። ቃሉ ምስክርነት ይዘሽ ትመጫለሽ በቅርብ ቀን አለኝ። ጥር ወር ላይ ገባው። ጥር ወር ላይ ነው እርግዝናዬ የታወቀው። ማክሰኞ መስከረም 17 በቢሾፍቱ በዋና ቤተክርስቲያናችን አጥቢያ ልዩ የሆነ መካንነት የሚሰበርበት ጊዜ ይሆናል። አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን። ሁላችሁም ተጋብዛችኋል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ